አሁን ድመቴ ስጮ ለማሳየት ነው። ሮል ባክ ሮል ባክ እናርገው። ሎላ ሰብሰብ እምቧ ለሮል ባክ ለነ ቴስት ዲስትሪት እሰይ ላለይ እሰይ ለኤቨርክ ነው እንዴ እምቧ እሰይ እንዳብትሽ ፊልማት እንደ ሰፈ 3D እምቧምቧ አለምነሽ ካሳ ነሻ ድሪት ነሻጋስልክ ፈትለት እንዴ አይተ አላስ አላየሽ ከብር ነገ ፈተና እኔ ልጀምር አይደል እንደ ፈተናው ምን አባቱ ይታደርለታል ጠዋት ሁለት ሰዓት ሴፋ ክላስ የላችሁ